ጤና ይስጥልን። እንዴት ሰምታችኋል የተከበራችሁ አድማጮቻችን? የስፖርት 365 የለፈሰኝ ፕሮግራማችን ተጀምሯል። አብራችሁን እንድትሆኑ በአክብሮት እንጋብዛለን። ከዙር ጋር የተገናኘ ፕሮግራም ነው እየሰራን ያለ ነው። የዙር ጊዜ ስለሆነ አርሰናል የአማካይ ክፍሉን ጥራት ለመጨመር ሴኮ ፎፋና የሚባል ተጫዋች ከሎንስ የማምጣት ፍላጎት አለው። የሎንስ አምበል ነው። እጅግ አስደናቂ ተጫዋች ነው። እውነቱን ለመናገር ሊጋ መታይ ከሆነ ሴኮ ፎፋናን ለማድነቅ በፍጹም አይቻልም። ከሊጉ ምርጥ ተጫዋቾች መካከል አንደኛው ነው የሚለው ብቻ አይገልጸውም። የማይረግጠው የሜዳ ሳር የለም፣ ማድረግ የማይችለው ነገር የለም። በጣም አስደናቂ ተጫዋች ነው። በጣም አስደናቂ ተጫዋች ነው ሴኮ ፎፋና። የእውነት አርሰናል የሚያስፈርመው ከሆነ ይሄ ከሳጥን ሳጥን ሳይሆን ማለት ምንም አይነት ሳይረገጥ የሚቀር ሳሪር ስለሌለ በሴኮ ፎፋና ሁሉንም የሜዳ ሳር የሚረግጥላቸው ተጫዋች ኢዝሊ ማስፈረም ይችላል እና ይህንን ተጫዋች የማስፈረም ፍላጎት አላቸው ተብሏል። ለዝውውሩ 34 ሚሊዮን ፓውንድ ነው የሚጠበቀው ይላል ለኪፕ። ከኡዲኒዜ በ8.5 ሚሊዮን ፓውንድ ነው በጊዜው ያስፈረሙት። ክብረ ወሰን ነበር እነሱ ሲያስፈረሙት። ኮትዲቫራዊ ነው። በጣም የሚያስደንቀው ግን ያው ወደ ብሔራዊ ቡድኑ ሲሄድ ኮትዲቫር ያላት ጥራት ይሁን ምን አላውቅም፣ ብዙ ሲሰለፍ አናየውም ሴኮ ፎፋናን። ሌላኛው ከዩናይትድ ጋር የተገናኘ ነገር እያየሁ ነበረ። ዴቪድ ደሃ፣ ሉክ ሾው እና ፊል ጆንስ በኤሪክ ቴናግ የመጀመሪያው የካሪንግተን ልምምድ ለመገኘት ቀድም የመጡት ተጫዋቾች ናቸው ተብሏል። እንግዲህ 41 ቀናት ናቸው ዩናይትድ የሚቀሩት። ከፍሬንኪ ዲዮንግ ጋር ያለው ነገር እየተቃረበ መጥቷል። ፍሬንኪ ዲዮንግን የማስፈረም ነገራቸው ከፍ እያለ መጥቷል ተብሏል። ግን በእነዚያን በአንድ የዝግጅት ቀናት ምን አይነት ተአምር ይፈጥራሉ የሚለውን ነገር እናያለን። የዚህ የቼልሲ አዲስ ባለሀብት ቶማስ ቱሄልና ቡድኑን ለማጠናከር ተጫዋቾች እንደሚገዙ ተነግሯል። ግን ደግሞ የቼልሲን ክለብ የሚለቁት የስራ ኃላፊዎች ቁጥር እየጨመረ መጥቷል። አሁን ደግሞ ፔትር ቼክ ክለቡን የሚለቀው ተጫዋች የቀድሞ ተጫዋች አሁን ደግሞ በተለይ ኃላፊነቶች ቼልሲ ውስጥ የነበረ ሌላኛው የስራ ኃላፊ ሆኗል ማለት ነው። እና የቴክኒካል እና የፐርፎርማንስ አድቫይዘር ሆኖ ነበረ ቼልሲ ውስጥ የሚሰራው። ብሩስ ባክ እና ማሪና ግራኑቭስካ መልቀቃቸው ይታወቃል። ባርሴሎና ከፍሬንኪ ዲዮንግ ዝውውር ጋር ሃሪ ማጓየርን በልዋጭ የመውሰድ ፍላጎት ነበረው። ማንቸስተር ዩናይትድ ግን ይህንን የማድረግ ፍላጎት የለውም ተብሏል። አንሄል ዲ ማሪያ ወደ ዩቬንቱስ ሊሄድ ይችላል። በአንድ ዓመት ውል ዩቬንቱስ ሊቀላቀል ይችላል እየተባለ ነው። የዚህ የጋሬት ቤልን ዝውውር በተመለከተ የተወሰነ ነገር ትለናለ። የስቨን ቦትማን ዝውውር ሌላኛው የሚጠበቅ ዝውውር ነው። ወደ ኒውካስል የሚያደርገው ዝውውር ሆላንዳዊ ነው። በጣም ጥሩ ሚላኖች በጣም ፈልገውት ነበር። በጣም ጥሩ ተጫዋች ነው። ወጣት ነው። ከፎንት ጋር በጣም ጥሩ ቅንጅት፣ ጥሩ ቅርበት የነበረው ወይ ደግሞ በሁለቱ ያንጋፋና ወጣቶች ጥምረት ግራኝ እግር ተከላካዮች ጠፍተዋል አሁን እና ፓው ቶሬዝ ቦትማን ናቸው። ለምን ብዙ ክለቦች ለመውሰድ እንደማይፋለሙ አልገባኝም። በጣም በጣም ሬር ብሪድ ሆነዋል በዚህ ሰዓት። ግራ እግር ሆነው ቴክኒካሊ ጥሩ የመሀል ተከላካዮች ስፔን ቦትማን። ጃንዋሪ በጣም ሚላኖች ከፍተው ማልዲኒ ሁላ በጣም ደጋግመው ጠይቀው ነበረ፣ ዋጋም አቅርበው ነበር። ግን አሁን የገንዘብ ሂሳቡም ሳይሆን አይቀርም ኒውካስልን ለመቀላቀል ተስማምቷል። ካነሳቸው ዝውውሮችና ጭምጭምጣዎች መካከል ግን የዲማሪያ ብዙ ተብሎ ነበር ጁቬንቱስ እንደ በእርግጠኝነት ሲሰናበቱላ ከፒኤስጂ ቀጣዩ ጁቬንቱስ እንደሆነ ነበር የታወቀው። ግን በመሀል ገባና ባርሴሎና ሀሳቡን ትንሽ እንዲከፋፈል አደረገው። ጁቬንቱሶች እንደውም ደስተኞች አልነበሩም። ና ፓውሎ ኔድቬድ እንደተነጋገሩና ቀጥታ ወደው ዜናው እንደሚወጣ ነበር የተናገረው። ግን ጠብቀን አሉት መሰለኝ የተወሰነ ጊዜ ዲማሪያን። ያ ነው ትንሽ መመንታትን የፈጠረው። አሁን ግን ወደ ጁቬንቱስ ተመልሶ ዜናው እየወጣ ነው ያለው። የሚሆንምና የሚሳካ ይመስላል። የቼልሲ ያነሳኸው የፔተር ቼክ እንግዲህ አሁን ይተካል ተብሎ እየተነገረ ያለው በማክስዌል ነው። የቀድሞ የባርሴሎና የመስመር ተከላካይ የነበረው ተጫዋች እንግዲህ ቅድምም ስታነሳው እንደነበረው በጣም ብዙ ብራዚላውያን አሁን ስፖርቲንግ ዳይሬክተር
ቦታን የሚያዝ ዜናዎች እየሰማን ነው፣ ይዘውም እየተመለከተን ነው። በተለያዩ ትልልቅ ክለቦች ሳይቀር የብራዚል ማርኬት ቀጣዩ ትልቅ በጣም ትልቅ ወጣቶች የሚወጡበት ፈጥኖ ስፖርቲንግ ዳይሬክተሮች ባላቸው ኮኔክሽን ወደ ክለባቸው ብራዚላውያን ታለንቶችን የሚስቡበት ጊዜ ነው። ኤዱን ማንሳት እንችላለን። ኢቭን ሪያል ማድሪድ በራሱ ጁኒ ካላፋት የተባለ ለደቡብ አሜሪካ እግር ኳስ ብቻ ስካውት የሆነ ግለሰብ አለው እና ጁኒ ካላፋት ብዙ ሶሻል ሚዲያ ማይጠቀም በብዙዎች ማይታወቅ ሰው ነው፣ ግን ቪኒሺየስ ጁኒየር ሮድሪጎን እንዲመጡ ያደረገ ነው። ኢቭን አሁን የሪያል ማድሪድ ካስቲያ ቡድኖች ውስጥ ከተመለከትን በጣም ብዙ ብራዚላውያን ቅድመ ኮንትራት የፈረሙ አሉ፣ እዛው ፓረንት ክለቦቻቸው ብራዚል ውስጥ እየተጫወቱ ያሉ እና የስፖርቲንግ ዳይሬክተሮች ሹመት አሁን ከብራዚላውያን ጋር በጣም እየተገናኘ ነው ያለው። ያ ደግሞ ያው ማርኬቱ በጣም በጣም አጓጊ ስለሆነ ነው የብራዚል እግር ኳስ። አይ በጣም አሪፍ። ሌላ ቀደም ያለው የካልቪን ፊሊፕስ ጉዳይ ነው። ሲቲ በ45 ሚሊዮን ፓውንድ ተጫዋቹን ማስፈረሙ እርግጥ የሆነ ይመስላል። እንግዲህ የእንግሊዝ ብሔራዊ ቡድን ቋሚ የአውሮፓ ዋንጫውም ኮከብ ተጫዋቹ እንደሆነ እናውቃለን። ሁለት ዓመት ነው በፕሪሚየር ሊግ የቆየው። በተለያዩ ሚናዎች መጫወት ይችላል። አስቀድሞ ያው ተጫዋቹ ከሳጥን ሳጥን የሚሮጥ 8 ቁጥር እንደሆነ ነበረ በእንግሊዝ ይታወቀ የነበረው። ማርሴሎ ቢኤልሳ ግን በይበልጥ 6 አድርገው አጫውተውታል እና ተከላካይም ሆኖ መጫወት ይችላል። ማንቸስተር ሲቲ በተለያዩ ቫሪሽኖች መጫወት ሲፈልግ፣ ለምሳሌ ጥንቃቄ መርጦ በሁለት ፒቮት ልጫወት ቢል ሮድሪን እና ካልቨን ፊሊፕስን ተጠቅሞ ለደብሮይነ ነጻ 10 ቁጥር ሚና መስጠት ይችላል እና ይሄ በ8ና በ10 የሚዋለል በሁለቱ መካከል የሚዋለል አይነት ተጫዋች ሳይሆን የበለጠ ለጎሉ ተጠግቶ የሚጫወት ትንሽ ዲስታንስ ብቻ ከበር የሚያረግ 10 ሆኖ መጫወት ይችላል። እንግዲህ የፈርናንዲኒዮ ሚና ከጊዜ ወደ ጊዜ እየተገደበ ነበር የመጣው እና በመጨረሻዎቹ 2 ዓመታት ባለፈው ዓመት 12 ዘንድሮ ደግሞ 10 ጨዋታዎችን ብቻ ነበረ የጀመረው። ግንቦት ላይ 37 ዓመት ሞልቶታል። ሮቴትም አይደረግም እና አልፎ አልፎ ችግር ውስጥ ሲገባ ካልሆነ በስተቀር አይጫወትም፣ ግን ብዙ ጨዋታዎች አድርጓል እና ሮድሪ ግን ባለፈው ዓመት 31 ዘንድሮ ደግሞ 33 ጨዋታዎች አድርጓል ከፕሪሚየር ሊጉ 38 ጨዋታዎች እንኳን መካከል። ስለዚህ የካልቨን ፊሊፕስ መምጣት ፈርናንዲኞን ለመተካት ለፔፕን በተለያዩ አማራጮች የመጫወት እድል እየመስጠት ነው። ሮድሪ በይበልጥ የቡስኬትስ እና የሻቪ አሎንሶ አይነት ባህሪ ያለው ነው። አብዝቶ ፓስ ማድረግ ወይ ደግሞ ፓስ በማድረግ ና የመቀባበያ አማራጮችን በመፍጠር ጨዋታዎች ለመቆጣጠር የሚሞክር ተከላካዩን በሚገባ የሚሸፍንና የሚጋርድ አይነት ነው። ይሄኛው ደግሞ በይበልጥ ልክ እንደ አርቱሮ ቪዳል እና ጆርዳን ሄንደርሰን አይነት በጣም ሞባይል ይሄ ኦል አክሽን የሚሉት ሚድፊልደር አይነት ነው ይሉታል። ጓርዲዮላ በተለየ መንገድ ለመጫወት በዚህ ተጫዋች የበለጠ ጥሩ እድል ይፈጠርለታል። ካልቨን ፊሊፕስ ወደ ሲቲ መሄድ ጉዳይ ያለቀለት ነው ይመስለው እና ከአውሮፓ ዋንጫው በኋላ ቢሆን ኖሮ በጣም ትልቅ ገንዘብ ይወጣበት ነበር። አሁን ሌሎቹ አውሮፓ ክለቦች ያለባቸው የገንዘብ ችግር በእንግሊዝ ተጫዋች ለማዘዋወር የምጠይቀው 40፣ 50፣ 30 ቢሆን ተቀባይነት ያገኛል። ምክንያቱም ከሊድስ ሲቲ ካልገዛው ማንም ሊገዛው አይችልም። ወይ ቸልሲ ነው ወይ ዩናይትድ ነው ወይ ኒውካስል ነው ሊገዛ የሚችለው ወይ ደግሞ ሊቨርፑል። አሁን 40 እና 50 እየወጡ በጣም ኤክሰፕሽናል ተጫዋች ካልሆንክ እና በጣም አስፈላጊ ካልሆንክ በስተቀር አይገዙም። ለዛ ነው አሁን ራሂም ስተርሊንግ ወደ ሪያል ማድሪድ ቢሄድ ምናልባት አንድ ተጨማሪ ውድድር ዓመት ብቻ ስለሆነ ኮንትራቱ ላይ የሚቀረው ወደ ቸልሲ በሚሄድበት ገንዘብ ሊሄድ ይችል ይሆናል። ግን አሁን መግዛትም መሸጥም እዛው በመካከላቸው ብቻ የሚሆን ነገር እየመሰለ መጥቷል። ያው ራሳቸው በራሳቸው ሊግ ልትከፋፍላቸው ትችላለህ። እንደ ሊግ ግን ራሱ ከተመለከትከው አሁን ይሄ ኖቲንግሃም ፎረስት ከታችኛው ዲቪዥን የመጣው ከኡኒዮን በርሊን ወደ 17.5 ሚሊዮን ፓውንድ ማለት ነው፣ 25 ሚሊዮን ዩሮ ማለት ነው። ሌላ የአውሮፓ ሊግ ውስጥ 25 ሚሊዮን ዩሮ የሚያወጣ ከታችኛው ዲቪዚዮን የመጣ ቡድን የትም ፈልገ አታገኝም። እና በራሳቸው ደረጃ ስታነጻጽራቸው ጋፕ ሊኖር ይችላል በነ ቼልሲ፣ ሲቲ፣ ሊቨርፑል መካከል። ግን ደግሞ ከሌሎቹ ሊጎች አንጻር እንግሊዝ ፕሪሚየር ሊግ ምንም ማይታሰብ ነው፣ በጣም ጥሎ ሄዷል። ካልቨን ፊሊፕስ እንግዲህ ቢኤልሳ ሰርተውኛል ነው የሚለው ዩቲዩብ ላይ አንድ ዶክመንተሪ አለ። ያልተሳካላቸው ጊዜ ወደ አንደኛው ዲቪዚዮን ለመምጣት የቢኤልሳ የመጀመሪያ ዓመት
ቴካስ ሆም የሚል የአማዞን ዶክመንተሪ ተሰርቶ ነበርና እዛ ላይ እንዴት ቢኤልሳ እንዳዲስ እንደሰሩት 6 ቁጥር ሚና ተጫዋች መሆን እንዳለበት እንዴት እንዳሳመኑት እዛ ላይ ይገልጻልና ለኔ አንድ የአደጋ ጊዜ የተከላካይ መስመር ተጫዋች የሚያገኙ ይመስለኛል። ምክንያቱም ታስተውስ ከሆነ የቢኤልሳ አትሌቲክ ቢልባኦ ሃቪ ማርቲኔዝን ይጠቀምበት የነበረው መንገድ ነበር። ሜዳ ውስጥ ይገባል አማካይ ሆኖ ተጋጣሚ ሁለት አጥቂ የሚጠቀም ከሆነ አውቶማቲካሊ ወደ 3 ተከላካይ ነበር የሚመለሱት። ተጋጣሚው አንድ አጥቂ የሚጠቀም ከሆነ ያው 6 ቁጥር ሚና ይዝ ነበር ሃቪ ማርቲኔዝ እና ካልቨን ፊሊፕስንም ልክ እንደዚሁ ነው የሰሩት። ዶም ያ ማይረሳው የማንቸስተር ዩናይትድ የደርሶ መልስ የአውሮፓ ሊግ ጨዋታ ላይ ቺቻሪቶና ዌን ሩኒ ነበር የመጀመሪያው ጨዋታ ላይ ተጠቀሙት አሌክስ ፈርጉሰን። ያኔ ሃቪ ማርቲኔዝ 3ኛ ተከላካይ ሆኖ ነበር ሜዳ ውስጥ የገባው። የመልሱ ጨዋታ ላይ አሽሊ ያንግን ጨምሮ በ4-2-3-1 ሲጫወቱ ቺቻሪቶን ቀንሰውና በአንድ አጥቂ በዌን ሩኒ ያኔ ደግሞ ቀይሮ ነበር ሃቪ ማርቲኔዝ አማካይ የሆነውና ይሄን ነገር 6 ቁጥሮቻቸውን ያስተምራሉ ቢኤልሳ ይሄ ልምድ አለው። ስለዚህ አንድ ያደጋ ጊዜ በጉዳት ጊዜ ወይም ደግሞ ባስፈለገ ጊዜ ተከላካይ ሊሆን የሚችልም ትልቅ ተጫዋች ነው ያገኙት። ፈርናንዲኒዮ ተተኪ መሆኑም ያወርግጥ ነው። የገብርኤል ኢየሱስን ጉዳይ እናንሳ። ምን ያህል የገብርኤል ኢየሱስ የአርሰናል ዝውውር ስለመጠናቀቁ ሰምተናል እና በፕሪሚየር ሊጉ ላለፉት 5 ዓመታት ከምናምን ተጫውቷል። እንግዲህ ወደ 6 ዓመት እየተጠጋ ነው። ፕሮሊፊክ ጎል አስቆጣሪ አይደለም፣ ግን ደግሞ ማለት በእነዚህ ከነዚህ 5 ዓመታት በአራቱ ወይ ደግሞ ከተጫወተባቸው 5 ዓመታት ኒርሊ በአራቱ በኤክስፔክትድ ጎልስ መለኪያ ከተቀመጠለት የመለኪያ ቁጥር በታች ሆኖ ነው የጨረሰው። ስለዚህ ይሄ አይነተኛ ጎል አስቆጣሪ አለመሆኑን በተወሰነ መልኩ ያሳየናል፣ ወይ ደግሞ በጣም ብዙ ትልልቅ እድሎች የሚያባክን አይነት ተጫዋች እንደሆነ ያሳየናል። እና ጓርዲዮላም ኋላ ላይ በአንዳንድ ውሳኔዎቹ፣ በተለይ ደግሞ አምና በነበሩ አንዳንድ ውሳኔዎቹ ገብርኤል ሄሱስ ኮንቬንሽናል የሚጫወት 9 ቁጥር ምንም እንኳ ያ ፕሬዘንስ ባይኖረውም ማለት ሁሉ ጊዜም የሚታገል ሁሉ ጊዜም ያለውን የሚሰጥ ቅድም ፕሬስ ለማድረግ ስናወራ በጣም የአውሮፓ እግር ኳስ ውስጥ ከምንጠራቸው ምርጥ ዲፌንሲቭ አጥቂዎች መካከል አንደኛው ነው። ያለማቋረጥ ቴምፖ ሴት የሚያደርግ ፕሬሲንጉን ኢንስቲጌት ማድረግ የሚችል ተጋጣሚዎቹን የሚያስጨንቅ አይነት ከጀርባ መሮጥ ችግር የሌለበት አይነት ተጫዋች ነው። ግን አይነተኛ የመስመር ተጫዋች የነበረውን ፌራን ቶሬስ የአይነተኛ አጥቂ ቦታ አይነተኛ አጥቂ የነበረውን ገብርኤል ኢየሱስ ደግሞ ወደ መስመር ወስዶ እንዲጫወት ያደረገው፣ ምክንያቱም የበለጠ ፌራን ቶሬስ ጎል ማሽተት ማነፍነፍ ይችላል የሚል ምልከታ ስለነበረው ይሄ ስለ ገብርኤል ኢየሱስ ጎል አለማስቆጠር ወይ ደግሞ ከጎል ጋር ስላለው ጥል የሚነግረን ነገር አለ በአሰልጣኙ። ግን ደግሞ ፔፕ ጓርዲዮላ ሁል ጊዜም የቡድን አጋሮችን ሁሉ የሚሮጠው እሱ ነው ወይ ደግሞ ለነሱ ሁሉ ተወክሎ ይሮጣል እና ከዚህ አንጻር ሚኬል አርቴታ መስራት ለሚፈልገው ቡድን ምናልባት አይነተኛ የጎል አጥቂ ሊሆን ይችላል ያገኘው። ግን ደግሞ በተለያየ መንገድ የሚጫወት የማድረግ አማራጭ የሚፈጥርለት ተጫዋች አግኝቷል። የአርሰናል የቀይ መስመር በጣም ጠንካራ ነው። ቡካዮ ሳካ የትኛውን ቦታ ላይ መጫወት ይችላል። ከዚህ ቀደም እንደምታስታውሰው ይህ የአርሰናል ቡድን በተለይ ደግሞ አምና በዚህኛው ውድድር ዓመት ሳይሆን ባለፈው የውድድር ዓመት አሁን በተጠናቀቀው ሳይሆን ከዛ ፊት በነበረ ውድድር አመት የግራ መስመሩ ላይ ጥገኛ ነበር ለመፍጠር። ምክንያቱም ያ የግራ መስመር ቲየርኒ የነበረበት ቡካዮ ሳካ የነበረበት ወይ ደግሞ በቡካዮ ሳካ እና በኦበሚያንግ መካከል የነበረ ቅንጅት የአርሰናልን መፍጠሪያ የአርሰናልን የተሻለ መንቀሳቀሻ መስመር የግራው አድርጎት ነበር። በሂደት ግን አርሰናል ቡካዮ ሳካን ወደ ቀኝ ሲወስደው ነገሩን ባላንስ ለማድረግ ነው። ቲየርኒ ላይ ጥገኛ የነበረው ቡድን በይበልጥ ወደ ቀኝ ባለው የኦደጋርድና የሳካ ጥምረት ላይ የበለጠ ጥገኛ መሆን ጀምሯል። ብዙ የሚፈጥረው የበለጠ ኳስ የሚይዘው የአርሰናል የፈጠራ ማዕከል ይሄ ቀኝ ሆኗል ማለት ነው። ስለዚህ ሳካ በየትኛውም በኩል ሊጫወት ከቻለ ምናልባት ሳካን ከግራ ገብርኤል ኢየሱስን ከቀኝ በአንዳንድ ጨዋታዎች ላይ ኔኬታን እንደ አይነተኛ የፊት አጥቂ መጫወት ወይ ደግሞ ሊያጫውተው ይችላል። ብቻ በብዙ አማራጮች መጫወት የሚችልበት እድል ሰጥቶታል። አንድ ጽሁፍ ሳይ በፕሪሚየር ሊጉ በጣም ብዙ ልምድ ያለው ተጫዋች ነው። ለምሳሌ አሁን ሃላንድና
ሊቨርፑል ያስፈረመው ዳርዊን ኑኔዝ ሁለቱም የፕሪሚየር ሊግ ለምደር የላቸው ተጫዋቾች ናቸው። ያ ብቻ ሳይሆን አንድ እንዴት ነው ከዚህ በኋላ ሊቨርፑል የሚጫወተው? ልክ ነው ብዙ ክሮስ የሚያደርገው ወደም በፕሪሚየር ሊጉ ሊቨርፑል ነው። ስለዚህ ዳኒዮ ኑኔዝ ከነዚህ ክሮሶች ጀርባ ሊገኝ ይችላል። ፔፕ ነገሮችን መስራት ስለሚችል በእነዚህ የፕሪሲዝን ዝግጅት ጊዜያት ከሃላንድ ጋር ምን መስራት እንዳለበት በሚገባ የቤት ስራውን ጨርሶ ይመጣል። ስለዚህ የማንቸስተር ሲቲ አጫዋወት ላይ ለውጥ ይችላል ምናምን የተለያየ ሀሳብ ልናነሳ እንችላለን። ግን ሊጉን እንዴት ነው የሚለምዱት? የቡድኖቻቸውን አጫዋወት እንዴት ነው ሊቀይሩ የሚችሉት? ወይ ደግሞ ቡድኖቻቸው በተለመደው መንገድ ይቀጥላሉ የሚለውን የምናየው ነው። ጋብርኤል ሄሱስ ግን ሊጉን ስለመልመድ ጥያቄ የምታነሳበት አይነት ተጫዋች አይደለም። ከኤሪክ ካንቶና በላይ በፕሪሚየር ሊጉ ብዙ ጨዋታ ያደረገ፣ የፍሬዲ ሊዮንበርግን ያክል ብዙ አሲስት ያደረገ ወይ ደግሞ ከቲም ካሄል የበለጠ ጎል ያስቆጠረ ይሏል ማይክል ኮክስ። እና በትክክል ማናውቀው ቢኖር ትክክለኛው ፖዚሽኑ የትኛው ነው የሚለውን ነው። በእነዚህ ዓመታት ውስጥ ከፓልሜሪያስ በ2017 ከተዘዋወረ በኋላ የሁላችንም መሳብ የነበረው አጉዌሮን የሚተካ አይነተኛ 9 ቁጥር ማንቸስተር ሲቲ ማስፈረሙ ነው። ግን በሂደት አይነተኛ 9 አለመሆኑን በተለያየ መንገድ አሳይቶናል። እና ከአምስቱ በአራቱ ዓመታት ልክ ነው አንደር ፐርፎርም አድርጓል ጎል ማስቆጠር። ግን ተጫዋቾች ሁሉ ጊዜም በሚያስቆጥሩት ጎል መለካት የለባቸውም ወይ ደግሞ በጎል ብቻ መለካት የለባቸውም ካልን አንደኛው ገብርኤል ሄሱስ ነው። እና በሂደት ያው እንደ መስመር ተጫዋች አሰልጣኙ የሚቆጥረው ሆኗል። አሁን ለነገሩ ከመስመር ስለሚነሳ ነው ጎሎች የማያስቆጥረው የሚል ኤክስኪውዝ ተጫዋቾች ላይ ማንሳት በጣም ከባድ እየሆነ መጥቷል። ያለፉት ዓመታት ምርጥ ጎል አስቆጣሪዎች መነሻቸው ከመስመር ነው። ይህንን ቦታ ዲፋይን ካደረጉት ተጫዋቾች አንደኛው ቲየሪ ሄንሪ ነው። ሌላኛው ይህንን ቦታ ዲፋይን ካደረጉት ተጫዋቾች አንደኛው ሊዮ ሜሲ እና ክርስቲያኖ ሮናልዶ ናቸው፣ ከሁለቱ መስመሮች እየተነሱ። አሁን ደግሞ ሙሐመድ ሳላህን እና ሳዲዮ ማኔን በተመሳሳይ ብራኬት ውስጥ መክተት ትችላለ። በጣም ብዙ ተጫዋቾች አሉ። እና ስለዚህ የገብርኤል ሄሱስ ጎል ያለማስቆጠር ችግር ከመስመር ስለሚነሳ ነው የሚለው በሚለው ሀሳብ በተወሰነ መልኩ አይደገፍም። ግን አሁን ከሚኬል አርቴታ ጋር ነው የሚሰራው። ሚኬል አርቴታ ደግሞ ሲቲ ውስጥ የብዙ ተጫዋቾችን የማጥቃት ቁጥሮች፣ የማጥቃት አካሄድ ከማሻሻል ጋር ስሙ ይነሳል። የራሂም ስተርሊንግን፣ የሌሮይ ሳኔን፣ የሌሎችንም ተጫዋቾች እነዚሁ አቅም በማጎልበትና በማውጣት በጣም ብዙ ምስጋና አግኝቷል። እና ከዚህ አንጻር አብሮት ከሰራ ለሶስት ዓመታት ከሚያውቀው አሰልጣኝ ጋር ነው የሚሰራው። ስለዚህ ለገብርኤል ሄሱስ በዛው በእንግሊዝ መቆየት፣ ከዛ ደግሞ አሁን በቁጥር ብዙ ብራዚሊያን አሉ። እንግዲህ አሁን ገብርኤል ሄሱስ መፈረሙን ተከትሎ የአርሰናል የቡድን ስብስብ 27% ገብርኤል በሚባሉ ሰዎች ተሞልቷል ተብሏል። እና ስለዚህ እዚህ ቡድን ውስጥ ብዙ ብራዚሊያን ከመኖራቸው ወጣት ቡድንም ከመሆኑ አንጻር ፕሪሚየር ሊጉ ለለመደ ተጫዋች ሲወጣበት 45 ሚሊዮን ፓውንድም እንደዚሁ የተጋነነ ነው ማለት ይቸግራል። 4 የፕሪሚየር ሊግ ዋንጫዎችን ከሲቲ ጋር ማንሳት ችሏል። በእነዚህ ዓመታት ውስጥ ወሳኝ አልነበረም ማለት አይቻልም። ለምሳሌ አሁን አምና መጫወት የሚገባውን ያክል አልተጫወተም። ግን ደግሞ ሲጫወት ያስቆጠራቸውን ጎሎች ተመልከት። ለምሳሌ ፓሪሰን ዣርማን ሲያሸንፉ ወሳኙን ጎል እሱ ነው ያስቆጠረው። አርሰናልን ሲገጥሙ አርሰናል ላይ ጎል ያስቆጠረው እሱ ነው። ቸልሲን ሲያሸንፉ እንደዚሁ ቸልሲን ላይ ጎል ያስቆጠረው እሱ ነው። እና በጣም ትርጉም ባላቸውና በትልልቅ አጋጣሚዎች ሁሌም ጎል ሲያስቆጠር፣ አሁን ከዓመታት በፊት ሄደ ከሪያል ማድሪድ ጋር የነበረ የሻምፒየንስ ሊግ ጨዋታ ላይ ገብርኤል ሄሱስና ገብርኤል ሄሱስን ብቻ አንስተን ብትወጣበት መጫወት አፈለገ ታገኛለ። እና ከዚህ አንጻር በጣም ጥሩ ተጫዋች እንዳስፈረመ መናገር ይቻላል። ምክንያቱም አርሰናል እንደ ቡድን አምና ከተለያዩ አቅጣጫዎች ጎል ማስቆጠር እንደሚችል አሳይቶናል። ቡካዮ ሳካ ጎል አስቆጣሪ ነው። ኦደጋድ ጎል አስቆጣሪ መሆን እንደሚችል ፍንጭ ሰጥቷል። ኤሚል ስሚዝሮ ጎል አስቆጣሪ ተጫዋች ነው። ኒኬታ በመጨረሻዎቹ 8-9 ጨዋታዎች 5 ጎል አስቆጥሯል። ምንም እንኳ አሁን ብዙ ክርክር ቢኖርበትም እንዴት የቲየሪ ሄንሪ 14 ቁጥር ይሰጠዋል? ወደ ሻምፒዮንሺፕ ክለቦች እንኳን ብሄር በቋሚነት መጫወት አይችልም አይነት መከራከሪያ ፖል ሜርሰን እያነሱበት ነው። ዞሮ ዞሮ ግን ይሄ ወጣት ቡድን ነው ከተለያዩ አቅጣጫዎች ጎል የሚያስቆጥር። ተከላካዮቹም ጎል ሲያስቆጥሩለት ነበረ። ገብርኤል ማጋሌሽ ጎል ሲያስቆጥር አይተናል። እና ትልቁ ነገር አማካዮቹ በተገቢው ልክ ጎል አይፈጥሩለትም።
ከዚያ ፊት እና ወይ ደግሞ ብዙ አሲስት ማድረግ ባለባቸው ለካ አሲስት ያደርጉም የሚል ወቀሳ ነበር። እሱ በተወሰነ መልኩ አምና መሻሻል ጀምሯልና እዚህ ወጣት ቡድን ውስጥ በትልቅ ተጽዕኖ ገብርኤል ኢየሱስ የሆነ ነገር ሊፈጥር ይችላል የሚል የአርሰናል ደጋፊዎች ተስፋ ትላንትና በተጠናቀቀው ዝውውር ታይቷል። ያው ጥሩ ዝውውር ይመስላል አርሰናል ያነሳቸው ነጥቦች በሙላ። አርሰናል በተለይ አርቴታ ስለሚያቀው ተጫዋቹን ሲቲ አብሮት ስለሰራ የተወሰኑ አመታት ተውቋል። ሁለተኛም ደግሞ አርሰናል ለና ሃላንድ ተጫርቶ የሚገዛ ክለብ አይደለም። አሁን ባለበት አቋም ደረጃው ይታወቃል። የሚገዛቸው አጥቂዎች ኢቭን ስማቸው ሲነሱ የነበሩ አጥቂዎች እንደ ላውታሮ ማርቲኔዝ እንደ ታሚ አብርሃም አይነት እንደ ኤፈርተን የነበረው አጥቂ እንደነሱ አይነት አጥቂዎችን ነበር ለመግዛት ስሙም ሲያያዝ የነበረውና ሪቻርድሰን ከእንደዛ አይነት ደረጃ ካላቸው ተጫዋቾች አንጻር ስታስተያየው በጣም ጥሩ የሚባል ዝውውር ነው ለአርሰናል ገብርኤል ኢየሱስን ማስፈረማቸው። ሊጉን በሚገባ ያውቃል። አራት የሊግ ዋንጫ ልምዶች ያሉት ተጫዋች ማለት ቀላል አይደለም። እና ከዛ ባለፈ ደግሞ በፔፕ ስር የሰለጠነ ተጫዋች ነውና ከላካዜት ጋር የሚያመሳስለው ነገር አለ። እንደ ፎልስ ናይ ልትጠቀመው ትችላለህ። ሲቲን ቤት አብዛኛውን ከቀኝ ቢነሳም የተወሰኑ ጨዋታዎችን ደግሞ ፎልስ ናይንም ሆኖ የፊት መስመር አጥቂም ሆኖ ተመልክተነዋል። እና ይሄ ከላካዜት ይፈልግ የነበረውን አርቴታ ፕሮቫይድ ሊያደርግለት የሚችልም አጥቂ ነው። አንድ ትልቁ ጥያቄ አንተ የሚያነሳው ያው የግቦቹ መጠን ነው። ከፍተኛ ግብ አስቆጠረ የሚባለው 14 ግብ ያስቆጠረበት ነው በሊጉ 2019-20 ውድድር አመት። 14 ግብ ለአንድ ትልቅ አርሰናል ይፈልገዋል ለሚባለው አጥቂ ወይም ደግሞ የአርሰናል ትልቁ ችግር ግብ አስቆጣሪ የፊት መስመር አጥቂ ነው ሲባል ስለቆየ ያ ቁጥር ብዙ ላያሳምን ይችላል አርሰናል ደጋፊዎችን። ግን ደግሞ በሲቲ ቤት የፊት መስመር ተጫዋቾቹ ይልቅ አማካዮቹ በጣም ይጎሉበት ቤት ነበር። ጨዋታን የሚወስኑት አማካዮቹ ናቸው። ኬቨን ደ ብሮይነ፣ እንደ ሮድሪ አሁን ከቅርብ ጊዜ ወዲህ፣ በርናርዶ ሲልቫ የተወሰኑ የውድድር አመታት ላይ እንደተመለከት ነው። የፊት መስመር አጥቂዎቹ አንደኛ ሴትል አያረጉም፣ በየጊዜው ሮቴት ይደረጋሉ። አንዱ ተጫዋች ዛሬ ተጫውቶ የሚቀጥለው ሳምንት እንደማይጫወት ወይ እንደሚጫወት እርግጠኛ አይደለም። ለአንድ አጥቂ ደግሞ እንደዚህ አይነት ሴትል ማድረግ እና የተረጋጋ የውድድር አመት እንደሚሰለፍ አውቆ 32 ካልተጎዳ አንድ አጥቂ 35 ሳምንታትን መጫወት አለበት ይባላል። ምክንያቱም የኮከብ ግብ አግቢነት ፉክክር ውስጥ መሳተፍ ይፈልጋል። ለአጥቂ ማለት ግቦች ናቸው ትልቁ ካፒታሉና በየጨዋታው የመጫወት ፍላጎት አላቸው አጥቂዎች። በሲቲ ቤት ግን ያድል አላገኘም። በዚህ ውድድር ብቻ አመት ብቻ 28 ጨዋታዎችን ነው የጀመረው ገብርኤል ኢየሱስ እና 30 ያለፉ ጨዋታዎችን እንኳን አድርጎ አያውቅም አንድ የውድድር አመትና የግብ ቁጥሩ ላይ ይሄ ትልቅ ተጽዕኖ አድርጎበት ሊሆን ይችላል። ከቀኝ መነሳት ለሚለው ጎሎቹን ካየ አብዛኞቹ ጎሎች የጨረሳቸው ሳጥን ውስጥ ነው። ስለዚህ የመስመር ተጫዋች ነው የገዛው አርሰናል ልንል አንችልም። በሲቲ አጫወት ገብርኤል ኢየሱስ ከመስመር የሚነሳ አጥቂ ነው፣ መዳረሻው ግን ቦክስ ነው። ስለዚህ የሚጨርሰው ኳሶቹን ከዛ ነው። የሲቲን የቀኝ መስመር የሚጀምረው ገብርኤል ኢየሱስ ከሌስተር ሲቲ ከመስመር የሚነሳ አንድ ተጫዋች ጋር ልናወዳድረው አንችልም። ገብርኤል ኢየሱስ የእንቅስቃሴ ሁሉ ጨራሽ ነው የሚሆነው ቦክሱ ሲደርስ፣ የሌስተር ሲቲው ደግሞ ለነ ጄሚ ቫርዲ መጋቢ ነው የሚሆነው እና ኢቭን ከጨዋታው ስልትና ፍልስፍና አንጻር ብዙ የተለያዩ ናቸው። ፖዚሽኑን ብቻ ሳይሆን መመልከት ያለብን አውትካሙን ከተመለከትን ማለት ነው። እና እንግዲህ በጣም ተሳታፊ ሆኗል አርሰናል በዚህ የዝውውር መስኮት። አሁን ይሄ ስንት አራተኛው ነው መሰለኝ የሚሆነው የዝውውር መስኮቱ ላይ የግብ ጠባቂውን ማተርነር መዘወር ከአሜሪካ መሳካቱን እያየሁኝ ነው። የ28 ዓመት ግብ ጠባቂ ነው ማተርነር። ስለዚህ እሱንም ማስፈረሙ አሁን ተገልጿል። እንግዲህ ያው እንደ ክለብ ካየኸው አርሰናል ብዙ ችግሮች ነበሩበት አምና። ያው በሊጉ የቶትናም መዋዠቅ፣ የዩናይትድን በጥሩ አቋም አለመጫወት ምናምን፣ የሆነ ሰዓት አርሰናል አንቀላፍቶ በመደዳ ተሸንፎ እንኳን ለሻምፒየንስ ሊግ የሚፎካከር አይነት ቡድን
ገጽታ ሰጠው እንጂ ችግሮች አልነበሩትም ማለት በፍጹም አይቻለም። ከነዚህ ችግሮች መካከል አንደኛው ለምሳሌ የቡድኑ አማካዮች ወይ ደግሞ የቡድኑ ፈጣሪ ተጫዋቾች በተገቢው ልክ ቅድም እንዳልኩት ጎል መፍጠር አለመቻላቸው የተወሰነ የተሻሻለ ነገር ያለብ ይመስልም። የቡድኑ ባለክብሮ ሰና አሲስት አድራጊ አሌክዛንደር ላካዜት ነበር። ና ከዛ በኋላ ስሚዝሮ፣ ግራኒት ዣካ፣ ቶማስ ፓርቲና መሐመድ ኤልኒኒ በመሐከላቸው 7 አሲስት ብቻ ነው ያደረጉት። 110 ጨዋታ በመሐከላቸው አድርጎ 7 አሲስት በጣም ትንሽ ነው። ስለዚህ የዚህ ቡድን የፈጠራ ደረጃ መሻሻል አለበት ማለት ነው። አርሰናል መፍጠር መቻል አለበት። ይህንን ለመፍጠር እንግዲህ የተሻለ አቅም አማካይ ክፍሉ ላይ መፍጠር አንደኛው አማራጭ ነው። አጥቂው መራብ ስለማይኖርበት የማጥቃት ቁጥሮቹንም ካየህ ቡድኑ እንደማይፈጥር ማሳያው እንግዲህ 8ኛ ደረጃ ከጨረሰው ሌስተር በታች ነው አርሰናል ጎል ያስቆጠረው። እና ከቶትናም እንደዚሁ በ4ኛ ደረጃ ላይ ካለው ቶትናምም እንደዚሁ በ8 ጎሎች አንሶ ነው የሊግ የውድድር አመቱን የጨረሰው። ስለዚህ የመፍጠርም የማስቆጠርም ችግር የነበረበት ቡድን እንደሆነ በተወሰነ መልኩ ታለ። እነዚህን ችግሮች ለመቅረፍ አማካይ ክፍሉን ለማጠናከር እየሞከረ ነው። አጥቂዎቹን ለማጠናከር እየሞከረ ነው። ወጣት ቡድን ነው ያለው። ይህን ወጣት ቡድን የገብርኤል ሄሱስንም አሁን እድሜው 25-26 ነው እና በጣም በጣም ለጋ ነው። አሁንም በትልቅ መድረክ የሆነ ነገር መፍጠር የሚችል ማለት ነው። እና ከዚህ አንጻር አርቴታ ሁነኛ ተጫዋች ሊሆን ይችላል ያገኘው። ከፓልሜሪያስ ሲመጣ 27 ሚሊዮን ፓውንድ ነበር በጊዜ የወጣበት። ትልቅ ገንዘብ ነው። በ236 ጨዋታዎች 95 ጎሎች አስቆጥሮ ነው ከሲቲ እየወጣ ያለው። ግን የገብርኤል ሄሱስን በተመለከተ አስተያየት ከሚሰጡት ተጫዋቾች አንደኛው የቀድሞ የቡድን አጋሩ ዚ ሮበርቶ፣ ያ የቡድን አጋሩ መሆኑ ያስደንቃል አይደል? ምክንያቱም ዚ ሮበርቶ 42 ድረስ ተጫውቷል። አሁን 47 ምናምን አመቱ ነው። ከአምስት አመት በፊት ነው መጫወት ያቆመው ዚ ሮበርቶ። በጣም ፊዚኩ ራሱ አንቅርብ ጊዜ ኢንስታግራም ላይ 20 ምናምን ነው ይመስለው። በጣም የሚያስደንቅ ፊዚክ ነው ያለው። ያው በጣም በጥንካሬ የምናውቀው ከእግር ኳስ ውጭ ባለው ሃይማኖታዊ አካሄዱም ትንሽ ጠንከር ያለ ጠበቅ ያለ የህይወት መንገድ ያለው ነው እና ግን አንድ በጣም የሚያስገርመው ተጫዋቹን ብዙ ብሌም ማድረግ ከማስችልባቸው ምክንያቶች አንደኛው በፔፕ ጓርዲዮላ ሮቴሽን ማንቸስተር ሲቲን ጠቅሞ ሊሆን ይችላል። ራሱን ለአውሮፓ እግር ኳስ አስተዋውቆ ሊሆን ይችላል። ግን በዛው ልክ ብዙ ደግሞ ስላልተጫወተ ብዙ ወቀሳ ሊሰነዘርበት አይገባም የሚል ደግሞ መከራከሪያ የሚያነሱ አካላት አሉ። ለምሳሌ በፔፕ ጓርዲዮላ ስር ከ22 በላይ ጨዋታዎችን በአንድ የፕሪሚየር ሊግ ካምፒየን አድርጎ አያውቅም። በቃ ትልቅ ጨዋታ ካደረገ 22 ነው። ስለዚህ ምን ያክል ብዙ ጨዋታዎችን እንደማያደርግ ወይ ደግሞ በእነዚህ 5 ዓመታት መጫወት ከሚገባው ወይ ደግሞ ይሄ ሲቲ ከተጫወታቸው ጨዋታዎች አንጻር የተጫወተው 51 በመቶ የሚሆነውን ጨዋታ ብቻ ነው። 49 በመቶ የሚሆኑ ጨዋታዎች ላይ አልተሰለፈም ማለት ነው። እንግዲህ ጉዳት በተለየ መንገድ ሊነሳ የሚችል ነገር ሊሆን ይችላል እና እንግዲህ በየ160 ደቂቃው የፕሪሚየር ሊግ ጎል ያስቆጥራል። ትልቁ ጥንካሬው ግን ከኳስ ውጭ ያለ እንቅስቃሴው ነው። ይህንን ሚኬል አርቴታ የፈለገዋል። ጎል ማግባት መሻሻል የማይችል ነገር አይደለም። የሚያስቆጥራቸው ጎሎች ትንሽ አይደሉም። ከፔፕ ጋር የሰራ ነው። ስለ ሙቭመንት ጠንቅቆ የሚያውቅ ነው። ስለዚህ ዚ ሮበርቶ የሚለው ይሄ ተጫዋች በተደጋጋሚ ምርጥ ብቃቱን አውጥቶ እንዲጫወት አሁን የብራዚል ብሔራዊ ቡድን አሰልጣኝ ቺቼም ዋነኛው ተመራጭ እየሆነ መጥቷል። በተለያዩ ሚናዎችን 18 ያለም ዋንጫ ቀዳሚ ተመራጭ ነው እና በተለያዩ ቦታዎችም ሊያጫውቱት ስለሚችሉ ማለት ነው እና ቨርሳታይል መሆኑን በጣም ይወዱታል። እሳቸውም በየትኛውም መንገድ ያጫውቱታል። በ9 ቁጥር መጫወት ቢፈልጉ ይህንን ማድረግ ይችላል። በእርግጥ ብዙ ወደ ጥልቅ የሚሮጥ በእንደዚህ አይነት መንገድ በሊንካፕ የሚታወቅ አይሆንም። ወደ መስመር ሲወጣ የበለጠ ይመቸዋል ይባላል። ግን ይሄ ያን የቀይ መስመር የበለጠ ለምሳሌ በቀይ መስመር ከሆነ የሚጫወተው እንዲፈጥር ብቻ ሳይሆን ሲከላከልም ጠንካራ ጭምር የማድረግ አቅም ያለው ነው እና ዚ ሮበርቶ የሚለው ኮንሲስተንትሊ ስለማይጫወት ነው። የሚፈልገው ነገር በራስ መተማመን ነው። በራስ መተማመን
የሚሰጠው ዊኪን ዊካውት የሚያጫውተው አሰልጣኝ ነው ይላሉ። ማንኛውም ግን በኤክስፔክትድ ጎልስ መለኪያ ማስቆጠር ከሚገባው በ12 ያነሰ የጎል መጠን ነው ያስቆጠረው እና ለሲቲ ጨዋታውን ካደረገ ከአምስት ዓመት ተኩል በኋላ የተደረጉ ጨዋታዎችን ካየህ በፕሪሚየር ሊጉ ሁለተኛው ኔጌቲቭ ዲፈረንሻል ነው። እና ማስቆጠር በነበረበት አክቹዋል ጎሎች መሐከል እና በሚጠበቅበት ኤክስፔክትድ ጎልስ መሐከል ከሱ ጀርባ የሚሰለፈው ክርስቲያን ቤንቴኬ ብቻ ነው። ግን ያው ይሄ ጥሩ ዜና አይደለም። ግን ደግሞ ይሄ ማለት ጎል አያስቆጥርም ማለት አይደለም። የተለያዩ ምክንያቶች ማንሳት ይቻላል። እናልኩት ገና 25 ዓመቱ ነው። በትልቅ ጨዋታዎች የማይደበቅ ሁልጊዜም ያለውን የሚሰጥ መሆኑ በሚኬል አርቴታ በጣም ጥሩ ምርጫ። 25 ዓመቱ ነው ስትል 2014 ያለው ዋንጫ ትዝ ይላል። ቀለም ሲቀባ ነገር ከበጎ ፈቃደኞች መካከል አንዱ ነው። በፍጥነት ወደ ትልቅ ስቴጅ ካደጉ ተጫዋቾች መካከል አንዱ ነው። 2015 እንደውም እነዚህን ሳቪች ሚሊንኮቪች ሳቪች አሁን ላዚዮ ያለው ሰርቢያ ፍጻሜ ደርሶ ከብራዚል ጋር በጣም ጥሩ ያለ ዋንጫ ነበር። ከ20 ዓመት በታች እዛ ውስጥም ፍጻሜ ድረስ ከደረሱ ተጫዋቾች መካከል አንዱ ነበር እና በጣም በፍጥነት ካደጉ ተጫዋቾች አንዱ ነው። እንደውም የማንቸስተር ሲቲው ዝውውሩ ላይ ከነበረው አንድ አለመግባባት መካከል ኤጀንቱ ውል ውስጥ የክለቡ ባለቤቶች ብዙም ሳይረዱት ከዝውውሩ 75% ለራሱ እንደሚወስድ አድርጎ ነበር ያስፈረማቸውና ወደ ማንቸስተር ሲቲ ወደ 33 ሚሊዮን ዩሮ ይመስለኛል የተዘዋወረውና ኦልሞስት 75%ን 20 ሚሊዮን ዩሮ ኤጀንቱ ነበር የወሰደው እሱ ዝውውርና ብዙ ግርግርም የነበረው ነገር ነበር። አይ ቲንክ ሚፈታ ይመስለኛል አርሰናል ውስጥ እንደዚህ አይነት ተጫዋቾች ይሄ በአንድ ሲስተም ውስጥ የእግር ኳስ ይሄ መዝናኛ ፋን መሆኑን ወይም ደግሞ ግብ በማስቆጠር ምንድነው ይደሰቱ የነበረው በሩ አጥቂዎች በአንድ ሲስተም ውስጥ ታስረው ሁሌ ጫና ቦታቸውን ለማስጠበቅ አሰልጣኙን ለማስደሰት የሚጫወቱ ተጫዋቾች አንዳንዴ ብዙ ኃላፊነት ተሰጥቷቸው የሆነ ክለብ ሲሄዱ እንግዲህ ሪያል ማድሪድን ውድቅ አድርጎ ነው ጥያቄ ወደ አርሴናል የመረጠው የተጫዋች ለንደን መቆየት ስለፈለገና የሚሰጠው ኃላፊነት ትልቅ ነው የሚሆነው። ሌላ አጥቂ የማይጨምሩ ከሆነ ይጨምራሉ ብዬ አልጠብቅም። ይሄን ያህል ገንዘብ አውጥተውበት ግን አይ ቲንክ የሆነ የሚፈታና እግር ኳስን ደግሞ ለደስታ የሚጫወተው አይነት ጊዜ የሚመጣ ይመስለኛል። ሲቲ ላይ የነበሩት ቁጥሮች አሁን አርሴናል ላይ በደንብ የሚሻሻሉ ይመስለኛል። አዎ እንግዲህ በጣም ጥሩ ነገር ኢንፍሌክሲብል አጥቂ አይደለም። በተለያዩ መንገዶች መጫወት የሚችል ተጫዋች ነው። ይሄ ለቡድኑ መስጠት የሚችለው ብዙ ነገር አለ። ቅድም እንዳልኩት ብዙ ብራዚላያን አሁን አርሰናል ውስጥ አሉ እና ኤዱ ብራዚላያን እየሰበሰበ ነው እና ይሄም ህይወትን በይበልጥ ከዝናባማው የማንቸስተር ከተማ ይልቅ የተሻለ የአየር ሁኔታ ባለባት ለንደን ለመኖርም የተሻለ ሁኔታ አላት በምትባለው ለንደን ከብራዚላያን የግብርና አጋሮቹ በእድሜ በጣም ለጋ ከሆነ ቡድን ጋር የተሻለ የመጫወት አማራጭ ይሰጠዋል። የበለጠ ሁሉ ያንሳል እኮ አይደል? ላለፈው ውድድር ዓመት አርሴናል ነበር በእድሜ ትንሹ። አሁን ላካዜትን ሁላ ቀንሷል። እንግዲህ እነ ዥሩን ካላመጣ በስተቀር ከዚህ በኋላ እንደውም ያነሰ ነው የሚሆነው። በዚህኛው ውድድር አንድ የሚያስደንቀው ነገር እነዚህ ተጫዋቾች የሚሄዱበት ርቀት በጣም ይገርማል። ለምሳሌ ያው ከቤተሰቦቻቸው ጋር ያላቸው አታችመንት በተለይ አሁን ከደቡብ አሜሪካ የመጡ ተጫዋቾች በጣም ጠንካራ ነው የበለጠ። ይሄ ማህበራዊ መስተጋብሩም ልክ የኛ አይነት ነገር ነው እና ስለዚህ ወደ አውሮፓ ሲሄዱ በአየር ሁኔታው፣ በምግቡ፣ በተለያየ መንገድ ድባቴ ውስጥ ይገባሉ። እንደዚህ እንዳይሆን ገብርኤል ሄሱስ እንግዲህ ከአምስት ዓመት ከምናምን በፊት ወደ እንግሊዝ ሲመጣ እናቱን፣ ሁለት ጓደኞቹን፣ ወንድሙን ምናምን ይዞ ነው የመጣው። አሁን እንኳ ባለፈው ቸልሲ ላይ ጎል ካስቆጠረ በኋላ ልጅ ኤክስፔክት እያደረገ እንደሆነ ሁሉ አሳይቶናል። የሴት ልጅ አባት ሆኗል። ስለዚህ ቤተሰብ መስርቷል። ግን ይሄ ኤክስኪውዝ እንዳይሆን በአየር ሁኔታው ነው፣ በምግቡ ነው፣ በብቸኝነት ነው የሚለው ነገር እንዳይመጣ በጥንካሬ ለመጓዝ ገና ሲመጣ እነዚህን ሁሉ ሰዎች ሰብስቦ ነው የመጣው። ምን ያክል ርቀት እንደሚሄዱ ማሳያ ነው። እንግዲህ የአርሰናል ደጋፊዎች ያው ሁልጊዜ ጎል እያስቆጠረ ምንድ ነው ሄሎ ማዘር አይነት ነገር ሄሎ እናቴ ሄሎ ማሚ አይነት እንትን በፖርቹጊዝ ይላል እና እሱን አብዝተ ኤክስፔክት ያደርጋል። ሁላችሁንም ከልብ እናመሰግናለን። ሰላም ሁኑ። መልካም ቀን።